በመጀመሪያው አረንጓዴ አሻራ ምዕራፍ የተገኙ መልካም ተሞክሮችን በማስፋትና ተግዳሮቶችን በማረም ለሁለተኛው ምዕራፍ ስኬታማነት ሁሉም የድርሻውን እንዲወጣ ተጠየቀ። ያለፉ ዓመታት የአረንጓዴ አሻራ ተሞክሮችን ለማስቀጠል የዘርፉ የባለድርሻ አካላት ልምዳቸውን እውቀታቸውንና ክህሎታቸውን የሚያካፍሉበት የፓናል ውይይት በሳይንስ ሙዚየም በግብርና ሚኒስቴር አዘጋጅነት እየተካሄደ ይገኛል። የግብርና ሚኒስትሩ ዶክተር ግርማ አመንቴ መንግስት በተፈጥሮ ሀብት ልማት ዘርፍ እንዲሁም የአየር ንብረት ለውጥ የሚያስከትለውን አሉታዊ ተጽዕኖ ለመቀልበስ የተለያዩ ኢኒሼቲቮችን አቅዶ ተግባራዊ እያደረገ መሆኑን ገልጿል። በኢኒሼቲቭ የተፈጥሮ ሀብት ልማት ስራዎችን ማከናወን ባህል ከመሆኑም ባለፈ አካባቢያዊ ኢኮኖሚያዊና ማህበራዊ ውጤቶች ተመዝግበውበታል ብለዋል። በፓናል ውይይቱ የብልጽግና ፓርቲ ምክትል ፕሬዚዳንትና የፓርቲው ጽህፈት ቤት ኃላፊ አደም ፋራ ኢኒሼቲቭ ሀገሪቱ በግብርናው ዘርፍ ያስቀመጠችውን ሁለንተናዊ ብልጽግና ለማረጋገጥ ያግዛል ብለዋል። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ብሩክ ተስፋዬ በቀጥታ መስመራችን ላይ ገብቷል። ብሩክ እንደምን ዋልሃል? እስቲ እንደ ሀገር የአረንጓዴ አሻራ መርሃ ግብር በተለያዩ ዓመታት ላይ ኢትዮጵያ አከናውናለችና እንደው ስኬቶቹ እንዴት ይገለጻሉ? አመሰግናለሁ አልጋነሽ። እንግዲህ በኢትዮጵያ በጠቅላይ ሚኒስትር አብይ አህመድ አነሳሽነት ከአራት ዓመታት በፊት በ2011 ዓ.ም የተጀመረው የአረንጓዴ አሻራ መርሃ ግብር ወደ 20 ቢሊዮን ችግኞችን ለመትከል ነበር በአጠቃላይ በአራቱ ዓመታት የታቀደው። በእነዚህ ጊዜያቶች ውስጥ እንግዲህ ወደ ከ25 ቢሊዮን በላይ ችግኞችን በመጀመሪያው ምዕራፍ ኢትዮጵያ ችግኞችን መትከል ችላለች፣ ወይም ከቅድ በላይ ማሳካት ችላለች ማለት እንችላለን። ያለፉትን ዓመታት እንግዲህ የአረንጓዴ አሻራ ተሞክሮችን ለማስቀጠል የተለያዩ ስራዎችን ሲሰሩ እንደነበር ይታወቃል። እንግዲህ የግንዛቤ ማስጨበጥ ስራ በጣም በከፍተኛ ሁኔታ ሲሰራ ነበር። ዓለማችን እየታመሰችበት ካለው አንዱ ቀውስ ውስጥ አብዛኛውን ችግሮች እየፈጠረ ያለው የአየር ንብረት ለውጥ ነው እና ይህንን የአየር ንብረት ለውጥ ለመከላከልና ጠንካራ የሆነ አረንጓዴ ኢኮኖሚን ለመገንባት ኢትዮጵያ የአረንጓዴ አሻራ መርሃ ግብርን የማስፋት ስራዎችን እየሰራች ነው። በዚህ ውስጥ እንግዲህ እነዚህን ስራዎች ስትሰራ የጥምር እርሻን አብሮ አትክልትና ፍራፍሬዎችን በተጨማሪነት ከችግኞቹ ጋር በመትከል በምግብ ራስን ለመቻል የሚደረገውን ጥረት ለማገዝ የተለያዩ ስራዎችን ስትሰራ ቆይታለች። እንግዲህ እስካሁን በተሰሩት ስራዎች የወል ተፋሰሶች እንዲያገግሙ ማስቻል ተችሏል ማለት ነው። የአፈር መከላት እንዲቀንስና ለምነቱ እንዲጨምር ማድረግ ተችሏል። የደን ሽፋን እንዲጨምር፣ የገጸ ምድርና የከርሰ ምድር ውሃም እንዲሁ ደግሞ መጠኑ እንዲጨምር ለማድረግ ተችሏል። ከዚህ ባለፈ ኢትዮጵያ ለአረንጓዴ አሻራ ወይም ለአረንጓዴ ኢኮኖሚ ያላትን ቁርጠኝነት የሚያሳየው በቀጠናዋ ላሉት በዚህ በምስራቅ አፍሪካ ቀጠና ላሉት ሀገራት የአረንጓዴ አሻራ መርሃ ግብርን እነሱም ተግባራዊ እንዲያደርጉ የበኩሏን አስተዋጽኦ ስታበረክት ነበር። እንግዲህ ወደ 223,000 በላይ ችግኞችን ለኤርትራ፣ ለሱዳን፣ ለኤርትራ፣ ለደቡብ ሱዳን፣ ለሶማሊያ፣ ለፑንትላንድ እንዲሁም ደግሞ ለኬንያ እና ለሶማሊያ፣ ለጅቡቲ ኢትዮጵያ ችግኞችን በመስጠት ከ223,000 በላይ ችግኞች በመሪዎች ጭምር እንዲተከሉ ማድረግ ስራዎችን አከናውናለች። ከዚህ ባለፈ የተገኘው ሌላኛው በአረንጓዴ አሻራ ጥቅም የሰብል ምርታማነት ጨምሯል። የእንስሳት ምርታማነትም እንዲሁ ጨምሯል። እንግዲህ የሰብል ምርታማነት ስንል የአፈር አሲዳማነት በከፍተኛ ሁኔታ የአርሶ አደሩ ፈተና እንደሆነ ይታወቃል። የአፈር ለምነትን መጨመር ማስቻል ደግሞ የአፈር አሲዳማነቱን የሚቀንስ በመሆኑ አርሶ አደሩ ምርታማ እንዲሆን ትልቅ አስተዋጽኦ ያለው ጉዳይ ሆኖ በምርትና ምርታማነትም ትልቅ አስተዋጽኦን አበርክቷል። ከአረንጓዴ አሻራ መርሃ ግብር በፊት ምን ይመስል ነበር የሚለውን እንመልከት እስኪ። እንግዲህ ከዚህ በፊት ከአረንጓዴ አሻራ መርሃ ግብር ከመጀመሩ በፊት የሚጨፈጨፈው ደን በየአመቱ ማለት ነው ወደ 92,000 ሄክታር ነበር። ይህንን ወደ 32,000 ሄክታር እንዲቀንስ ማድረግ ተችሏል። በየአመቱ ይሸረሸር የነበረው አፈር ከአንድ ሄክታር ላይ ወደ 130 ቶን ነበር። ይህንን እንግዲህ ወደ 42 ቶን መቀነስ ወይም ዝቅ ማድረግ ተችሏል። ሌላኛው ከስራ እድል ፈጠራ አንጻር ትልቅ አስተዋጽኦን አበርክቷል። ወደ ከ900,000 በላይ ሰዎች በዚህ የአረንጓዴ አሻራ መርሃ ግብር የስራ እድል የተፈጠረላቸው ናቸው። ለአብነት አንዳንድ ተቋማት የተከሏቸውን ችግኞች ሄደው ለመንከባከብ የማይችሉበት ሁኔታ ካለ የተደራጁ ወጣቶች ችግኞቹ እንዲንከባከቡ በማድረግ እነሱ ደግሞ ለነሱ የተለያዩ የስራ እድሎችን የፈጠሩበትን ሁኔታ ማስተዋል እንችላለን። እንግዲህ በቀጣይ ኢትዮጵያ የአረንጓዴ አሻራ መርሃ ግብር ለማስቀጠል ቴክኖሎጂን በመጠቀምና ዘመናዊ የሆነ የመረጃ አያያዝን በመጠቀም በስፋት መስራት እንዳለባት ነው እንግዲህ በመድረኩ ላይ የተነሳው። የዚህ አረንጓዴ አሻራ መርሃ ግብር የተለያዩ አጋር አካላትም የልማት አጋሮችም የበኩላቸውን አስተዋጽኦ ማድረግ እንደሚገባቸው ተጠቅሷል። ለጊዜው ያሉኝ መረጃዎች እነዚህ ናቸው። አመሰግናለሁ። ብሩክ ለሰጠህን መረጃ አመሰግናለሁ። መልካም ቀን ይሁንልህ።